ሰላም ጤና ይስጥልን የተወደዳችሁን የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምናላችሁልን ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻነላችን አዳዲስ ስፖርት የመረጃዎችን ልናካፍላችሁ መተናል ለተከታዮቹ ደቂቃዎች ከእናንተ ጋር ስን ከሀገር ውስጥና ከውጭ ያልተሰሙ አዳዲስ ስፖርት የመረጃዎችን በዛሬ ፕሮግራማችን ላይ ያካተናል እናንተም ሀሳብ አስቴታችሁን ኮሜንት ቦክስ ላይ እያሰፈራችሁልን ከእኛ ጋር ልትቆዩ የተለመደ የአክብሮት ግብዣችን ነው በዛሬ ፕሮግራማችን በርከት ያሉ ሀሳቦችን እናነሳለን ከሀገር ውስጥም ከውጭ ሰፊ ትንታኔዎችን ነው በዛሬ ፕሮግራማችን ላይ የምናጋራቸውም እስከ ፕሮግራማችን ፍጻሚ ያብራችሁኝ እንትቆዩ በአክብሮት እጋብዛለሁ የዛሬን ፕሮግራማችንን የምንጀምረው እንደተለመደው በጥያቄ ይሆናል በምስሉ ላይ የምትመለከቱ ተጫዋች ማን ነው ኮሜንት ቦክስ ላይ ሀሳባችሁን ልታጋሩን ትችላላችሁም ውድ ቤተሰቦቻችን አስቀድሜ ለመናገር ያክለ ትንሽ መጠነኛ ጉንፋን ስለያዘኝ በድምጽ ላይ ለሚፈጠረው ችግር ከወዲሁ ይቅርታ መጠየቅ ፈልጋለሁ ከሀገር ውስጥ መረጃችን ነው የዛሬን ፕሮግራማችንን የምንጀምረው ዋሊያዎቹ በፊፋ ወርሃዊ ደረጃ ዝቅ ብለዋል የወርሃ መጋቢት የፊፋ የወንዶች የዓለም እግር ኳስ የደረጃ ሰንጠረ ይፋ ሲደረግ ዋሊያዎቹ ሶስት ደረጃዎችን ዝቅ ብለው ተቀምጠዋል የኢትዮጵያ ብሔራዊ ቡድን በፊፋ ወርሃዊ ደረጃ 142 ላይ ሲቀመጥ ባለፉት ወራት ከነበሩበት ሶስት ደረጃዎችን ዝቅ በማለት ተገደዋል ዋሊያዎቹ በካፊ አፍሪካ የደረጃ ሰንጠረዥም ዝቅ በማለት 1 ኛ ደረጃ ላይ ሲቀመጡ ከምስራቅ አፍሪካ ሀገራት ደግሞ ስድስተኛ ደረጃ ላይ ነው መቀመጥ የቻለው የኢትዮጵያ ብሔራዊ ቡድን በወሩ ባደረጋቸው ሶስት ጨዋታዎች ሩዋንዳን ሲረታ በጊኒ ብሔራዊ ቡድን ደግሞ የደርሶ መልስ መርሃ መሸነፋቸው የሚታወስ ነው ከሀገር ውስጥ የመጨረሻ መረጃችን እናድርገውና በአንድ ግለሰብ የተሰነሳ ለአንድ ቀን ሳይዘገብ ቀርቶ የነበረው የኢትዮጵያ ሴቶች ፕሪምየር ሊግ ነገ ይጀምራል ተብለዋል የኢትዮጵያ የሴቶች ፕሪምየር ሊግን ቦታው ድረስ በመገኘትና የጨዋታውን ኮኮብ ሽልማትን በመሸለም የውድድሩ ድምቀት እየፈጠሩ የሚገኙ ተንገርት ስፖርት ና ሶከር ኢትዮጵያ የሴቶችን እግር ኳስ ለማሳደግ ልሳነ በመሆን ለህብረተሰቡና ለስፖርት ወዳዱ ማህበረሰብም ሰለቻይ ደከመኝ ሳይሉ ጊዜያቸውንና ገንዘባቸውን በማውጣት ያለመሰልቸት በማቅረብ ላይ የሚገኙ ትልልቅ ተቋሞች ናቸው በውድድሩ ላይ ሁለቱ የኦንላይን ሚዲያዎች በብቸኝነት ለህብረተሰቡና ለእግር ኳስ አፍቃሪያውያን እስከ 2ኛው ሳምንት የመጀመሪያ ቀን ድረስ የተደረጉት ሶስት ጨዋታዎች ድረስ መረጃዎችን እያደረሱ ቢቆይም በ 2 ሳምንት የሁለተኛ ቀን ጨዋታዎች ላይ ግን ትእንግር ተስፖርት በማይወክል የግለሰብ ሀሳብ ተንጸባርቋል በሚል የሁለተኛ ቀን ሙሉ ሶስት የጨዋታዎች የቀጥታ ስርጭት መረጃዎች እንዲሁም የጨዋታ ኮኮብ ሽልማቶች ሳይከናወን አልፏል ሆኖም ከባህር ዳር ከተማ ከሚገኘው የውድድር ስነ ኮሚቴ ጋር በአካልና በቅርበት በጉዳዩ ላይ ተቀራርቦ በመነጋገር ወደ መፍትሄው በመግባት ከቀጣይ 21ኛ ሳምንት ጨዋታዎች ጀምሮም ትንግርት ስፖርት የተለመደውን መረጃ የማድረስ ስራዋን የምትቀጥል ይሆናል ተብሏል የአንደኛ ሳምንት ላይ የደረሰው የኢትዮጵያ ሴቶች ፕሪምየር ላ ከባህር ዳር ዩኒቨርሲቲ ስቴዲየም የሜዳ ለውጥ በማድረግ ከ 21 ኛ ሳምንት በኋላ ከሚደረጉ ጨዋታዎች በባህር ዳር በሚገኘው በአጼ ቴዎድሮስ ስቴዲየም እንደሚከናወን ነው ለማወቅ የተቻለው ወደ ውጭ ሀገር ስፖርት መረጃዎቻችን በቀጥታ አናምራም መሸነፋችን ያሳፍራል ሲል ዣቪ ሀርናንዴዝ ይናገራል የባርሴሎና ዋና አሰልጣኝ ዣቪ ሄርናንዴስ ቡርናቾ በድምር ውጤት ከኮፓ ዴልሮይ መሰናበቱን ተከትሎ ሸንፈቱን አሳፋሪ ሲል ገልጾታል ያሳፍራል በማለት ንግግራቸውን የጀመሩት አሰልጣኙ ከአውሮፓ ቻምፒየንስ ሊግ አሸናፊ ጋር መጫወታችን እንዳይረሳ ሪያል ማድሪድን ማሸነፍ ምን ያክል ከባድ እንደሆነ ተናግሬ ነበር በላሊጋው ቀሪ 11 የፍጻሜ ጨዋታዎች ያሉበት በማለት አሰልጣኝ ዣቪ ሄርናንዴስ ከጨዋታው ባላስቴታቸውን ሰጥተዋል ጂያኒ ኢንፋንቲኖ ለሮሜሎ ሉካኩ ድጋፍ አሳይተዋል የፊፋ ፕሬዚዳንት ጂያኒ ኢንፋንቲኖ በኢንተር ሚላን የፊት መስመር ተጫዋች ሮሜሎ ሉካኩ ላይ የደረሰው የዘረኝነት ጥቃት በፊፋ ዘንድ ተቀባይነት እንደሌለ ይገልጻሉ ፕሬዚደንት ጃኒን ኢንፋንቲኖ በነገግራቸው በእግር ኳስ ዘረኝነትም ሆነ ሌላ መድሎ ተቀባይነት የለውም እኔ እና የፊፋ ከሮሜሎ ሉካኩ ጎን እንቆማለን ሲሉን የተደመጡት ጃኒን ኢንፋንቲኖ አያይዘውም በተጫዋቾች ላይ የዘረኝነት ጥቃቶችን የሚያደርሱ ግለሰቦች ከጥፋታቸው እንዲቆጠቡ ከባድ ቅጣት ሊጣልባቸውም ይገባል ና ያሉት ከፍተኛ ግጭት ያስተናገደው ዴክላሲከር ደርቢ እንመልከት በኔዘርላንድ ሊግ የሀገሪቱ ታላላ ክለቦች የሆኑት አያክስና ና ፌኖርድ ትላንትና ምሽት ባደረጉት የግማሽ ፍጻሜ ጨዋታ ወቅት ከፍተኛ ግጭት መከሰቱን የተነገረው ዴክላሲከር በሚባል የሚታወቀው የሀገሪቱ ትልቅ ደርቢ በአያክስ ና ፌኖርድ መካከል የተደረገ ሲሆን የጨዋታው በተጀመረ አንደኛው ደቂቃ ደጋፊዎች ግጭት በማንሳታቸው ተቋርጧል የባለሜዳው ክለብ ፌኖር ደጋፊዎች ወደ ሜዳ እየወረወሯቸው ተቀጣጣይ ነገሮችን በማስወገድ በድጋሚ የቀጠለው ደርቢው በድጋሚ በተፈጠረ አመስ ተቋርጦ በመጨረሻው ጨዋታው ቀጥሎ ሊጠናቀቅ ችሏል በጨዋታው የአክሱ የባህል ሜዳ ተጫዋች ዳቪ ክላሰን በአፌሮር ደጋፊዎች የተወረወረ ቁስ በጭንቅላቱ ላይ ጉዳት ደርሶበት ተስተውሏል በመጨረሻ በአያክስ ና ፌሮርድ መካከል የተደረገው ተጠባቂ የዴ ክላሲከር ደርቢ በአያክስ የሁለት ለአንድ አሸናፊነት ተጠናቋል አሁን ደግሞ ክለቦችን እየመረጠን አዳዲስ መረጃዎችን እናደርሳችሁ አርሰናልን እናስቀደም የአርሰናል ና የቼልሲ ዝውር ኢላማ የሆነው ተጫዋች ከ55 እስከ 60 ሚሊዮን ፓውንድ ተገምተዋል የኤቨርተኗ አማካይ አማዱ ኦናናም። እንደ አርሰናል ና ቸልሲ ባሉ ክለቦች እየተፈለገ የሚገኝ ተጫዋች ነው ይህን ተጫዋች ለማዘዋወርም 55 እስከ 60 ሚሊየን ፓውንድ የሚያቀርብ ክለብ ካለ ክለቡ በክረምቱ ሊፈቅድለት እንደሚችል ነው እየተነገረ የሚገኘው የቤልጂያማዊ ኢንተርናሽናል በፕሪምየር ሊጉ ከጠንካራ የመጀመሪያ ውድድር ዘመን በኋላ ነው እጅግ አስደናቂ ወጣት ተሰጦ ያለው ተጫዋች እንደሆነ በተደጋጋሚ እየተነገረ የሚገኘው አማዱ ኦናና ወር ቸልሲ ፍላጎት ነበር ተብሎ ይታሰባል ምንም እንኳን ፋብሪዚዮ ሮማሮ አሁን መንገሪ ለሰማዮቹ ቅድሚያ እንደሚሰጥ ቅድመ ግምቱን ያስቀምጣል ነገር ግን አርሰናሎችም ይህንን ተጫዋች ለማስፈረም ከፍተኛ ፍላጎት ያላቸው ክለቦች ናቸው ከ55 እስከ 60 ሚሊየን ፓውንድ ለዚህ ለ21 አመት ተጫዋች ፈላጊ ክለቦች የተቀመጠ ገንዘብ እንደሆነ የተገመተው በጠሯል ቸልሲዎች ይህንን ተጫዋች ለማስፈረም ሙከራ አድርገው ነበር ነገር ግን አርሰናሎች አርሰናሎችም በዚህ ደረጃ ስማቸው ከተጫዋቹ ጋር እየተያዘ ነው አርሰናሎች የ24 አመቱን ተከላካይ በዚህ ሲዘን ስድስት የጎል አስተዋጽኦ ያደረገውን ተጫዋች ማስፈረም ይፈልጋሉ አርሰናል በወድራ ዓመቱ መጨረሻ የቮልስበርጉን ተከላካይ ረደላ ባኩን የማስፈረም ፍላጎት አላቸው የ4 አመቱ የቀይ መስመር ተከላካይ በቡንደስሊጋው አምስት ጎሎችን በማስቆጠር አንድ አሲስት ደግሞ ማድረግ ችሏል ድንቅ ብቃቱንም ያሳየ ተጫዋች ነው በሰሜን ለንደኑ ክለብም ትኩረት ውስጥ እንደገባ ተነግሯል በተከላካይ ስፍረም የበለጠ ጥራት ያለውን ተጫዋች ለማምጣት ፍላጎት አላቸው ሚኬል አርቴታ በዚህ ሲዘን ቤን ዋይት በቀኝ ተከላካይነትን መጠቀም እየመረጠ ይገኛል ምንም እንኳን የቀድሞ የብራይተን ተከላካይ በመሀል ተከላካይነት የሚጫወት ተጫዋች ቢሆንም አርሰናል በሚቀጥለው የወድድር በቻምፒንስ ሊግ የሚሳተፍ ሲሆን የተሻለ ጥራት ያላቸው ተጫዋቾችንም ለማምጣትና ጥልቀቱን ለመጨመርም ፍላጎት አለው ተከላካዩ ለአርሰናል የማጥቃት አማራጭን ይጨምራል ተብሎ ይጠበቃል ፈጠራና ጎል ላይ ድንቅ እንደሆነ ነው እየተነገረ የሚገኘው ከቮልፍስበርግ ጋር የስካይ 2025 ድረስ የሚያቆየው ኮንትራት ያለው ቢሆንም የጀርመኑ ክለብ ውድድር አመቱ መጨረሻ በተመጣጣኝ ዋጋ ሊሸጡት ስለተዘጋጁ ሊሸጡት ይችላሉ እንደ አርሰናል ያለ ክለብም የመቀላቀል እድሎም ለወጣቱ ተከላካይ አጓጊ ሊሆን እንደሚችልም ተነግሯል በፕሪሚየር ሊጉም የመጫወት ፍላጎት አለው ወደ ኤምሬትስ መሄድ የተጫዋቹን ህይወት ውስጥ ትልቅ እርምጃ ይሆናል ተብሎ ይጠበቃል ቮልስበርግ ተጫዋቹን በሲዝኑ መጨረሻ ላይ ተጨባጭ ፕሮፖዛል ይዞ ለመጣለት ቡድን ለመሸጥ ፍላጎት አላቸው አርሰናሎች በኒውካስል የሚፈለገውን የ25 ዓመቱን የፕሪምየር ሊጉን ኮኮብ ለማስፈረም ንግግር ጀምረዋል አርሰናሎች የሌስተር ሲቲውን አማካይ ዩሪት ሰለማንስን በውድድር ዓመቱ መጨረሻ ለማስፈረም እየፈለገ ነው የአምስት ዓመቱ በኤልጀማዊ ኢንተርናሽናል በክረምቱ ነፃ ወኪል ይሆናል እና ብሌስተር ሲቲ እስካሁነ ከሱ ጋር ውን ለማራዘም መስማማት አልቻለም የፉትቦል ኢንሳይደር ዘገባ እንደሚያመለክተው ከሆነ አርሰናል አሁንም ከ25 ዓመቱ ተጫዋች ጋር ንግግር መጀመሩን ገልጾ በነጻ የዝውር መስኮተም የሰሜን ለንደኑ ክለብ እንዲቀላቀል ማሳመን ይችላሉ አርሰናሎች እንደ ኒውካስል ዩናይትድ ና ባርሴሎና ካሉ ክለቦች ጋርም ፉክክር ይጠብቃቸዋል ኒውካስል በዚህ ሲዝን ለብሩኖ ጉማሬሽ ተጣማሪ የሚሆን ተጫዋች ኤዲሃው እየፈለገ ይገኛል በዚህም እንግዲህ ቴሌባርስ በሚቀጥለው የውድድር ዘመን ለብራዚላዊው ጥሩ አጋር ይሆናል ብለው ይገልጹታል ይድርም ተከትሎ ኒውካስሎች ይህን ተጫዋች ለማስፈረም ቆርጠው ተነስተዋል መንፈኞቹም ትልቅ ፉክክር ያደርጋሉ ተብሎ ይጠበቃል አርሰናል በተለይ በሚቀጥለው የውድድር ዘመን በቻምፒየንስ ሊግ የሚወዳደር እንደመሆኑ መጠን ጥልቀት መጨመር ይኖርበታል የጨዋታውን ፍጥረት የሚቆጣጠር በረጅሙ ቅብብል የሚያደርግ ተጫዋችም ያስፈልጋቸዋል ቴሌማንስን በእርግጠኝነት ከእነዚህ ተጫዋቾች ጋር ይጣጣማል ሲል ነው ቤን ጃኮብስ እየዘገበ የሚገኘው ጂሚ ካራገር ይናገራል እንደማስበው ሊቨርፑል አርሰናልን በሜዳው ያሸንፋል ሲል የተናገረው እኔ ብቻ ነኝ ግን ሲያሟረቱብን ደስ የሚለኝ ምክንያቱም ሁሌም በተቃራኒ ነው የሚሆነው እነሱኛ ለማጣጣል በሞከሩ ቁጥርኛ ይበልጥ ጥሩ እንሆናለን ሲልም ጂሚ ካራገር ተናግሯል የቀድሞ የሊቨርፑል ተጫዋች ጆን ባርነስ በቤን ዋይት ለአርሰናል የተወሰነ የመከላከል ጥንካሬ ሰጥቶታል በጣም ጥሩ ተከላካይ ነው እናም ለቡርኑ ሚዛንም ይሰጣል ሲል የተናገረው ተጋጣሚዎች ኳሱን ሲያሻሙ እሱ ለአርሰናል ተጫዋቾች ምቾት እንዲሰማቸው ያደርጋል ምክንያቱም በተለምዶ የመሀል ተከላካይ ነበር አርሰናል ማንቸስተር ዩናይትድ ና ሊቨርፑል አሌክሲ ማካሊስተርን በዚህ ክረምት ለማስፈረምም ይፈልጋሉ ስማቸው ባይጠቀስም ከእነዚህ ውስጥ ሁለቱ ክለቦች ከተጫዋቹ ጋር አስቀድመው ድርድር ጀምረዋል ሴዛር ሉዊስ ማርሎ ነው ይህንን መረጃ ይፋ ያደረገው ማንቸስተር ዩናይትድን ወደ ተመለከቱ መረጃዎቻችን ነው አሁን ደግሞ የምንወስዳቸው ማንቸስተር ዩናይትዶች የመሀል ሜዳ ድንቅ ዝውውርን ከሚመለከቱ አምስትና ስድስት ታላላቅ ክለቦች መካከል አንደኛው ነው ማንቸስተር ዩናይትዶች የሬድቡል ሳልስበርጉን ድንቅ ወጣት ተጫዋች ለማስፈረም ከሚፈልጉ ክለቦች አንደኛው ነው ሞርቲስ ይባላል ተጫዋች ቀስጣኖቹ በዓለም ላይ ካሉ ምርጥ ወጣት ተጫዋቾች የመከታተል አዝማም ያላቸው ይላል ፋብሪዚዮ ሮማኖ ስለዚህም ረገድ ምንም የላቀ ነገር የለም ማለት ይቻላል ነገር ግን ከተጫዋቹ ጋር ብዙ ነገር እየተወራ ይገኛል ማንቸስተር ዩናይትዶች የለን ተጫዋች ለማስፈረም ፍላጎት አላቸው ዩናይትዶች ብቻ ሳይሆኑ አምስት ወይም ደግሞ ስድስት የአውሮፓ ተላላቅ ክለቦችም የ19 ዓመቱን ታዳጊ እድገት በቅርበት የሚከታተሉ ሲሆን ራሱን በአውሮፓ ውስጥም ካሉ ምርጥ ተስፈኛዎች መካከል አድርጎ እየተቆጠረ ይገኛል የዴንማርክ ከ21 አመት በታች ኢንተርናሽናል በቅርቡ ወደ ትልቅ ክለብ ሊዘዋወን እንደሚችል መገመቱ ቀላል ነው ስለዚህም በቅርብ ጊዜ ውስጥ ዩናይትድ ፍላጎቱን ማሳደግ መቻሉን ማየት አስደሳች ይሆናል ከሰር አሌክስ ፈርጉሰን የአሰልጣኝነት ዘመን በኋላ በማንቸስተር ዩናይትድ ቤት በአንድ የውድድር አመት ብቻ በሁሉም ውድድሮች ብዙ ግቦችን ያስቆጠሩ ተጫዋቾችን እንመልከት ዝላታን ኢብራሂሞቪች 28 ግቦችን ማስቆጠር ችሏል በ2016-2017 ውድድር አመት ብሩኖ ፈርናንዴዝ በተመሳሳይ 28 ግቦችን አስቆጥሯል በ2020 በ2021 የውድድር ዓመት ማርከስ ራሽፎርድ ደግሞ 28 ጎሎችን አስቆጥሯል በዚህ የውድድር ዓመት በ2022 23 የውድድር ዓመት ራሽፎርድ ከፈርጉሰን የአሰልጣኝነት መንበር በኋላ በአንድ የውድድር ዘመን ብዙ ግቦችን ያስቆጠረ የማንቸስተር ዩናይትድ ተጫዋች ለመሆን አንድ ጎል ብቻን የቀረው ኤሪክ ቴንሃግ ይናገራል ጥሩ ጨዋታ ተጫውተናል በተለይም በመጀመሪያው አጋማሽ ሁለተኛው አጋማሽ ፉክክር የበዛበት ነበር እንደ ብሬንፎርድ ካለ ጥሩ ቡድን ጋር ተጫውተ አሪፍ ጨዋታ ማሳየት ቀላል አይደለም የመጀመሪያው ጎል በጣም አስፈላጊ ነው ቀድመ ካስቆጠር ጨዋታው ቀላል ይሆንልሃል ስለዚህም ቀድመን ግን ማስቆጠር አለበት ጨዋታውን የማሸነፍ ፍላጎት ነው ያንን ያለው ኤሪክ ስለ ራሽፎርድ ሲናገር ምርጥ አጨራረስ ነበረ በድጋሚ ምርጥ ብቃት ላይ እንዳለ አስመስክሯል ሁድድር አመቱ መጨረሻ ድረስም ለአቋሙ እንደሚቀጥለት ተስፋ እናደርጋለን ስለ ጉዳት ሲናገሩ ምርመራ ይደረግለታል እስከዛ ለ24 ሰዓታት መጠበቅ አለብን አሁን አስቴት ለመስጠት ግን አልችልም ሲሉ ተናግረዋል ሳንቾ አንቶኒና ሳቢት ዘር ጨዋታው ላይ ባሳዩት ብቃትም ተደስቻለሁ ሙሉ ጨዋታው ላይ ለተጋጣሚ ቡድን ስጋት ነበሩ የአንቶኒ ማርሲያል መመለስም በብዙ ይረዳል ብዙ አማራጮችም እንዲኖሩን ያስችለናል ሲል ነው አሰልጣኝ የዴክቴን ሀግ ትላንትና ከብሬንፎርድ ጋር ካደረጉት ጨዋታና ካሸነፉበት ጨዋታ በኋላ ሐሳባቸውን እየሰጡት ሌሎች ክለቦችን ወደ ተመለከቱ መረጃዎቻችን እንለፍ ስምምነት ላይ ደርሷል ይፋ ይሆናል በቅርቡም አዲሱ የቸልሲ አሰልጣኝ ለቀጣዩ ጨዋታ ከወልቨስ ጋር ሊደረግ ነው ቸልሲዎች የቀድሞ ተጫዋችና አሰልጣኛቸው ፍራንክ ጄምስ ላምፓርድን በጊዜ አሰልጣኝነት ለመሾም ከስምምነት መድረሳቸውን የተዘገበው የ44 አመቱ ተጫዋች ከሰሜዎቹ ጋር ጥሩ ንግግሮችን አድርጓል እናም አሁን ላይ በቅርብ ጊዜ ይፋ ይሆናል ተብሎ ይጠበቃል ክለቡ በሚቀጥለው የፕሪሚየር ሊግ ጨዋታ ከወልቨስ ጋር እንደሚያደርግ ታይምስ ዘግቧል ላምፓርድ በቅርቡ የኤቨርተን አሰልጣኝ ሆኖ ስራውን ያጣ ሲሆን ከጥቂት አመታት በፊት ደግሞ በቶማስ ቱሄል ከመተካቱ በፊት በስታንፈርድ ብሪጅም ትንሽ አስቸጋሪ ጊዜን አሳልፈዋል አሁን ላይ ግን ላምፓርድ ለአዲሶቹ ባለቤት ቶድ በኩሌ እና ብሄዳድ ኢግባሊ በጣም ፈታኝ በሆነው የውድድር ዘመን መርከቧን ለቸልሲ እንዲያቆይም የተመረጠው ሰው ይመስላል ፍራንክ ጄምስ ላምፓርድ እንግዲህ ጥሩ የረጅም ጊዜ አማራጭ ላይ ሆን ይችላል ነገር ግን የእግር ፖተር ቋሚ ተተኪ ከመሾማቸው በፊት ክለቡን እስከ ውድድር ዘመኑ መጨረሻ ድረስ ለማለፍ በቂ ሊሆን ይችላል እየተባለ ይገኛል ፋብሪዚዮ ሮማኖ በከቸን ኦፍሳይድ አምዱ ላይ ነጻፈው ከሆነ ጁሊያን ነግልስማን እና ሉዊስ እንሪኬ ለስራው ግንባር ቀደም እጮች ናቸው እስከዛ ድረስ ግን ፍራንክ ጄምስ ላምፓርድ ይንም ቦታ ይረከባል ሲል የተናገረው ቸልሲዎች አሰልጣኝ የጩት ወዳዳሪ በምሁር አስገራም ቸልሲዎች አሰልጣኝ ዣቪ አሎንሶን እንደሚያደንቁትም እየተዘገበ ነው የ41 ዓመቱ ተጫዋች ከባየር ለቨርኩሰን ጋር ድንቅ ስራዎችን እየሰራ ቢሆንም በከፍተኛ የአሰልጣኝነት ደረጃ ግን በአንጻራዊነት ልምድ የሌለው አሰልጣኝ ነው እነዚ ጋርዲያን ገለጻ ከሆነ ከቸልሲ ጋር እንግዲህ የተወሰነ አድናቆቶችን እንዳገኘ እየተነገረ ነው ምንም እንኳን በአሁኑ ጊዜ የቀድሞ የሊቨርፑልና። ና የስፔኑ አማካይ ስራውን የሚያገኝ የማይመስል ቢሆንም አሎንሶ ግን አስደሳች የተጫዋችነት ህይወቱን ያሳለፈ ሲሆን እንደ ፔፕ ጋርዲዮላ ዦዜ ሞሪኒዮ ካርሎ አንቸሎቲ ካሉ የዘመናችን ማኔጅመንት ላይ ትልልቅ ሰዎች ግን የመማር ዕድሉን አግኝቷል ስለዚህም በአሰልጣኝነት አለሙ ላይም ትልቅ ነገር ሊያደርግ እንደሚችል ይጠበቃል የቸልሲ አሰልጣኞች ኢላማ ወደ ለንደን በሚያደርጉት ጉዞ ላይም ከቶተናም ጋርም ንግግር አድርገዋል ቶተናም የቀድሞ የባርሴሎናውንና ና የስፔኑን አሰልጣኝ ሉዊስ ኤንሪኬን ለመቅጠር ፉክክር ውስጥ እንደሚገኝ ተዘግቧል ኤንሪኬ በቅርቡ ከስፔን ብሔራዊ ቡድን ጋር ያለውን ቦታ ከለቀቀ በኋላ አሁንም እንግዲህ በቸልሲ ና በቶትናም ስፐርስ ተስማሚ አሰልጣኝ እንደሆነ እየተዘገበ ይገኛል እንደ ፉትቦል ኢንሳይደር ዘገባ ከሆነ ሉዊስ ኤንሪኬ በለንደን ቆይታው ከቶትናም ጋር እንዲሁም ከቸልሲ ጋርም ንግግር የሚያደርግ ይሆናል የስፐርስ ደጋፊዎች ተፎካካሪያቸውን በአለም እግር ኳስ ውስጥ ካሉ ታክቲክ ሽያኖች አንዱን በማሸነፍ ከአንቶኒዮ ኮንቴ የተሻለ ለፈልሰፍ ናቸው ምቹ ሊሆን እንደሚችልም ይገምቱታል ነው ተብሎ የሚጠበቀው ፋብሪዚዮ ሮማኖ እንደተናገረው ከሆነ የሊድስ ዩናይትድ ኮኮብ የወደፊት እጣፈንታውን ለመወሰን ወሳኝ ዝርዝሮችን አሳይቷል ሊድስ ዩናይትድ አሁንም ዊልፍሬድ ግኖንቶን የመጫወቻ ጊዜ ባይኖረም የረጅም ጊዜ ቅራቸው ውስጥ እንዳሉ ግን እየተናገሩ ይገኛሉ የ19 ዓመቱ የፊት መስመር ተጫዋች በኤላን ሮድ መጀመሪያ የውድድር ዘመኑ ጥሩ ስሜትን አሳይቷል እና በጨዋታ ውስጥም የሆነ ፊት ተስፋ እንዳለው እያሳየ ይገኛል። ነገር ግን አቪ ጋርሲያ አሰልጣኝነቱን ከያዘ በኋላ በሚገርም ሁኔታ ከጥቅም ውጪ እየሆነ ያለ ተጫዋች ነው ባለፈው ክረምትም ተቀላቅሎ ነበር እና በቀድሞ አሰልጣኝ ጀሲ ማርሽ ውስጥ ቁልፍ ሚና የነበረው ተጫዋች ነው ነገር ግን በጋርሲያ ስር በመደበኛነት ለመሰለፍ እንኳን እየተሸገረ ያለ ተጫዋች እንደሆነ ተናገረው ማንቸስተር ዩናትድ እና ቸልሲ በክረምቱ የዝውር መስኮት 2875 ሚሊዮን ፓውንድ በላይ ኮኮብን ለማስፈረም ተዘጋጅተዋል ማንቸስተር ዩናትድ ና ቸልሲ የቫሌንሲያውን ግብጠባቂ ጆርጂን ለማስፈረም ነው ይፈልጋሉ የተባለው የ22ት ዓመቱ ተጫዋች የውድድር ዓመቱ በስፔን ሊግ ባሳየው ብቃትም ያስደነቀ ሲሆን ሁለቱ የፕሪምየር ሊክ ክለቦችም በክረምቱ ዙውር ዙሪያ በቅርቡ ከተጫዋቹ ተወካዮች ጋር ተገናኝተዋል ከስፓኒሽ ህትመት እንደ ወጣው መረጃ መሰረት ከሆነ ግብ ጠባቂው በኮንትራት ውስጥ 100 ሚሊዮን ዩሮ ወይም 87.5 ሚሊዮን ፓውንድ የወል ማፍረሻ ያለው ሲሆን ሁለቱ የፕሪሚየር ሊግ ክለቦችም ለአገልግሎቱ ክፍያ ለመክፈል ዝግጁ መሆናቸው የተነገረው ቫሌንሲያ ሁን አስቸጋሪው ድድር ዘመንን እያሳለፈ ሲሆን በሊጉ የደረጃ ሰንጠረዥም 17ኛ ደረጃ ላይ ይገኛሉ ማንቸስተር ዩናይትድን በተመለከተ ዲኒ ሄንደርሰን ቋሚ የመጫወቻ ጊዜ ፍለጋ ክለቡን ይለቃል ተብሎ ይጠበቃል ኤሪክ ቴናግ ደግሞ የዳቪድ ዳኪያ ብቸኛው ግብ ጠባቂ ሆኖ ወደ አዲሱ ሲዝን መግባት አይፈልግም የ2ለት ዓመቱ የላሊጋው ግብ ጠባቂ ለሁለቱም ክለቦች እጅግ በጣም የረጅም ጊዜ ኢንቨስትመንት ይሆናል ተብሎ የሚጠበቅ ተጫዋች ነው የት እንደሚደርስ ግን ማየቱ እስካሁን እርግጥ የሆነ ጉዳይ አይደለም ማንቸስተር ዩናይትድ ወይም ቸልሲን መቀላቀል በ ሁለት ዓመቱ ወጣት ህይወት ላይ ትልቅ መሻሻል ይሆናል እናም ሁለቱም የፕሪሚየር ሊግ ክለቦችም በመጪው ሲዝን ተላላቅ ዋንጫዎችን የሚፎካከሩበት መድረክ ሊያቀርቡለት ይችላሉ ቶተንሃም የ26 ዓመቱን የፕሪሚየር ሊግ ኮኮብ ለማስፈረም ፍላጎት ያለው 50 ሚሊዮን ፓውንድም ለመውጣት ተዘጋጅቷል ቶተንሃም ሆትስፐርስ በውድድር ዓመቱ መጨረሻ ላይ ጀምስ ማዲሰንን ከሌስተር ሲቲ ለማስፈረም ፍላጎት አሳይተዋል የቴሌግራፍ ዘገባ እንደዘገበው ከሆነ ቶትናም የ26 ለማስፈረም ከፍተኛ ቦታ ላይ እንዳሉ ይታመናል ሌስተር በ50 ሚሊዮን ፓውንድ የዝውር ሂሳብ እንደሚሰጡት ነው የተገለጸው ቶተናሞች ከመሀል ሜዳቸው ላይ እንግዲህ ያላቸውን የፈጠናና ግቦችን መጨመር አለባቸው ማዲንሰን ደግሞ ለእነሱ ጥረ ግዢ እንደሚሆን ይታመናል የ26 ዓመቱ ወጣት በሌስተር ሲቲ የመጨረሻ ጊዜው ላይ እንዳለ ይታሰባል ቶተናም በእርግጠኝነት የሻምፒየንስ ሊግ ማጣሪያውን ማለፋቸውን ማረጋገጥ የሚችሉ ከሆነ ይህንን ተጫዋች ለማስፈረምም ትልቅ እድል ይኖራቸዋል የ26 ዓመቱ ተጫዋች በቶተናም የመሀል ሜዳ ላይ ግቦችንና ፈጠናን ይጨምራል በዚያ ውድድር ዘመን በሁሉም ድድሮች 9 ግቦችንና 6 አሲስቶችን ማድረግ ችሏል አማካዩ ከቀበሮቹ ጋር እስከ 2024 ክረምት ድረስም የሚያቆየ ኮንትራት ያለው ሲሆን ቶተናም የተጠየቀውን ዋጋም ለመክፈል ፍቃደኛ መሆን ይችላሉ ተብሎ ይገመታል የሰሜን ለንደኑ ክለብ በውድድር ዓመቱ መጨረሻ ኮንትራቱን በመጨረሻዎቹ 12 ወራት ውስጥ ስለሚቆይ በተመጣጣኝ ዋጋ ለማስፈረም ተስፋ ያደርጋሉ ማዲሰን በሊጉ ካሉት ምርጥ አጥቂ አማካዮች አንደኛው ሲሆን የጥራት ፊርማውንም መጨመራቸውን ነው ይፈልጋሉ ተብሎ የሚታሰበም ቶተናም የዓለም ዋንጫ አሸናፊውን አማካይም ለማስፈረም ፉክክሩን እየመራ ይገኛል በክረምቴ ስውር መስኮት የአትሌቲኮ ማድሪዱን ሮድሪጎ ዲ ፓውልን ለማስፈረም አንደኛው ናቸው ቶተናሞች ይህ እንደ ኢንተር ላይፍ ዘገባ ከሆነ በርካታ እንግሊዝ እና ኢጣሊያን ክለቦችም ቶትናሞት ስፐርስ ጋር መፎካከር ይፈልጋሉ ዴፓውል እንግዲህ በሮማ ኤስሲ ሚላን ብሬንትፎርድ ና ኤቨርተንም የሚፈለግ ተጫዋች ነው ዩቬንቱስም እንዲሁ ይህንን ተጫዋች ፍላጎት አላቸው ለ28 አመቱ ተጫዋች እንግዲህ ንግግር ማድረጋቸው ነው እየተገለጸ የሚገኘው ዴፓውል በክረምቱ የአርጀንቲና የዓለም አሸናፊ ቡድን ቁልፍ አካል ነበር አትሌቲኮ ማድሪድ በዚህ ክረምት ኮንትራቱ የሚያልቅበትን የሊቨርፑሉን አማካ ይፈልጉታል አትሌቲኮ ማድሪድ በክረምቱ ናቢ ኬታ ለማዘዋወር አላቸው ተጫዋቹ በዚህ ክረምት በነጻ ወኪል ሊቨርፑልን ይለቃል እንደ ፊጂ አዘገባ ከሆነ ዲኤጎ ሲሞኔ በዚህ ክረምት አዲስ አማካይ ለማግኘት ሊፈልግ ይችላል ፋብሪዚዮ ሮማኖ እንደዘገበው ከሆነ ናቢ ና የሊቨርፑል ባልደረበው አሌክስ ኦክሰሬ ቸምበርሌን በውድድር አመቱ መጨረሻ ከክለቡ እንደሚለቁ ይጠበቃል የተወደዳችሁን የተከበራችሁ ቤተሰቦቻችን ለዛሬ ያዝልላቸው አዳዲስ ስፖርት ይመረጃዎቻችን እነዚህን ይመስላሉ ስላደመጣችሁን ስለተከታተላችሁን ስለምጽፉልንም ከልብ አድርገን ነው የምናመሰግነው ቪዲዮአችንን ላይክ እያደረጋችሁ ለበላይ ዘመድም ሼር እያደረጋችሁ እንታበረቱን የተለመደ የአክብሮት ግብዣችን ነው በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን ሌሎች አዳዲስ ስፖርታዊ መረጃዎችን አካተን በስፋት የምንገናኝ ይሆናል ስላደመጣችሁኝ ከልብ አመሰገንኩኝ በጠዋት ፕሮግራማችን እስከነገራኝ ድረስ መልካም ጊዜ እንደሆነላችሁ ነው በአክብሮት የምገኝ ለቻነላችን አዲስ ከሆናችሁ ሰብስክራይብ ማድረጋችሁን አትርሱም እንዲሁም ቪዲዮችንን ላይክ እያደረጋችሁም ለወዳይ ዘመድም ሼር እያደረጋችሁም አበርቱን ወዳችኋለው መልካም ምሽት እንዲሆንላችሁም በአክብሮት ተመኘው